የተለያዩ የፖለቲካ ፓርቲዎችና ተቋማት ሰሞኑን በንጹሃን ላይ የተካሄደውን አሰቃቂ ግድያና ንብረት ውድመት አስመልክቶ መግለጫ አውጥተዋል። በተለያዩ የሀገሪቱ ክፍሎች ለደረሰው የሰው ሕይወት መጥፋትና ንብረት ውድመት እንዳሳዘነው የአማራ ምሁራን መማክርት ጉባኤ ገልጿል። የመማክርት ጉባኤው ዓመታዊ ጠቅላላ ጉባኤውን በባህር ዳር ከተማ ለሁለት ቀናት ሲያካሂድ ቆይቷል። በጉባኤው ማጠቃለያ ላይ የመማክርቱ ፕሬዝደንት ዶክተር ገበያው ጥሩነህ በሰጡት መግለጫ የአማራ ሕዝብ መሰረታዊ ጥያቄዎችን ለመመለስ የተደራጀ ተግባራዊ እንቅስቃሴ እያደረገ መሆኑን አስታውቀዋል። መማክርቱ በፖለቲካዊ፣ በምጣኔ ሀብታዊና በማህበራዊ ዘርፎች ላይ ሕዝቡን ለማገዝ የሚደረገውን ጥረት ለማፋጠን እየሰራ መሆኑን ዶክተር ገበያው ጥሩነህ ገልጿል። ጥቂት ረባሾች ድምፃቸው ሲጮህ ብዙ ይመስላሉ፣ ብዙ ዝም ያሉ ጨዋዎች ደግሞ ዝም ሲሉ ትንሽ ይመስላሉ። ይሁን እንጂ ብዙዎቹ ሰላማዊ ህዝቦች ለአንድነታቸውና ለሰላማቸው መተባበር ሲጀምሩ ሀገሪቷን በብልጽግና ማሻገር የሚችሉ አሸናፊ የመፍትሄ ኃይሎች ናቸው ብለዋል ዶክተር ገበያው። በክልሉ ያለውን ችግር መፍታት የሚቻለው አስተሳሰብን በመለወጥ በመሆኑ የምሁራን መማክርቱም ለአማራ ህዝብ ለውጥ የሚሰሩ የማናቸውንም አደረጃጀቶች አንድነት በማጠናከር የመፍትሄ ማሳኪያ እንዲሆኑ የቤት ስራዎችን ለይቶ እየሰራ እንደሆነም ነው የተናገሩት። የምሁራን መማክርት ፕሬዝደንቱ ከሰሞኑ በሀገሪቱ አንዳንድ አካባቢዎች የተከሰተው የሰዎች ሞትና የንብረት ውድመት የኢትዮጵያን ህዝብ ታሪክና እሴት የማይመጥን ነው ብለዋል። በድርጊቱ ለተፈጠረው የቁልቁለት ጉዞ መማክርቱም ሀዘን እንደተሰማውም ገልጸዋል።